سلام سلام بالم زوريا لالاتو ود بيتل تي في تملكاتو چنا بيتسبوچ يكريستوس يسوس اگانا سلام بالاتو بت يدرساچو نبي مسم بشو بالالو بيت فاگيا لما كفيت كريستيان اگلگاي نمري زاري بفيتاچن هدار 18 እለተ ቅዳሜ ከቀኑ 7 ሰዓት ጀምሮ በሚኖርን ፕሮግራም ላይ ወደ ቲቪ መስኮት ይህንን ማስታወቂያ ወደ ፊታችሁ ይቀርብ ያለው መጽሐፍ ቅዱስ በመዝሙር 118 ቁጥር 15 ላይ እልልታን በድንኳኔ አድርጓል ይላል። የእግዚአብሔር ቃል በዚህ ክፍል ላይ እንደሚለው እልልታን በድንኳኔ አድርጓል ቀኝህም ረድታኛለች ይላል። የእግዚአብሔር ሰው ባሪያው ንጉስ ዳዊት የዘመረው አዝማች ነው። በዚህ ክፍሉስ እንደሰማችሁ ወይም እንዳዳመጣችሁት ቃል መሰረት እግዚአብሔር በድንኳናችሁ እልልታ ያደረገ የእግዚአብሔር ቀኝ የረዳቻችሁ እግዚአብሔር በእነዚህ 8 ዓመታት ቤተፋጌ ዓለም አቀፍ ቤተክርስቲያን ከተመሰረተች ጀምሮ በዚህ አገልግሎት እግዚአብሔር ፍሬ ሰጣችሁ መካንነታችሁ የተሰበረ ጭንገፋ ተሰብሮ እግዚአብሔር ልጅ ሰጣችሁ እግዚአብሔር በቤቴል ቲቪ ስክሪን አልፎ በእኔ ተጠቅሞ እግዚአብሔር መንታይ ሰጣችሁ ሴት ወንድ ልጅ የሰጣችሁ እግዚአብሔር ከእግዚአብሔር በተቀበልኩት ምሪትና መልእክት መሰረት ህዳር 18 ላይ ታላቅ የምስጋና ፌስቲቫል አዘጋጅተናል። በዚህ በምስጋና ፕሮግራም ላይ በአለም ሁሉ ያላችሁ በአንድነት እግዚአብሔርን እናመሰግንበት እግዚአብሔር እንባይን አብሰው እልልታን አድርጎልኛል እግዚአብሔር ውርደቴን ቀይሮ ምስጋናን አድርጎልኛል የምትሉ በዚህ አገልግሎት ልጅ እግዚአብሔር የሰጣችሁ የካቲት 21 እና የካቲት 22 እንዲሁም የካቲት 27 እና 28 በነበረው ወላዶች ፕሮግራም ላይ መታችሁም የተሳተፋችሁ የእግዚአብሔርን እዳ ይዛችሁ እንዳትቀመጡ እግዚአብሔር ቸርነት አድርጎላችሁ በቤታችሁ ላይ ምስጋና አድርጎ ለእግዚአብሔር የሚገባው ምስጋና መስጠት ስላለብን ከጌታ ከተቀበልኩት ምሪት የተነሳ ይህን ድንቅ የምስጋና ፌስቲቫል አዘጋጅተናል። በአለም ዙሪያ ያላችሁ በቤተፋጌ ዓለም አቀፍ ቤተክርስቲያን በአዋሳ ቅጥር ግቢ እንዲሁም በአዲስ አበባ አጥቢያችን ላይ መጣችሁ ያለፉት አመታቶች ላይ በየክፍለ ሀገሩ ባገለገልኳቸው ኮንፈረንሶች ላይ እግዚአብሔር መተ ባገለገልከው ኮንፈረንስ ላይ ጎብኝቶኛል። ባዶነቴ በፍሬ ተቀይሯል። መካንነት ተሰብሯል። የሶስት ልጅ የአራት ልጅ የመንታ ልጅ አባት እናቶኛለሁ የምትሉ ይቀን ለእግዚአብሔር ምስጋና የምንሰዋበት ታላቅ ምስጋና ቀን ነው። ህዳር 18 በአለም ዙሪያ ያላችሁ በኢትዮጵያም ከኢትዮጵያም ውጪ ያላችሁ ኤርትራውያን ኢትዮጵያውያን በዚህ አገልግሎት እግዚአብሔር ልጅ የሰጣችሁ ሴትና ወንድ የአባቴ ብሩካኖች በዚህ ቀን መቅረት አይቻልም። ቤተክርስቲያን እናንተን ዝግጅቷን ጨርሳ የተጠበቀች ነው። በዚህ ዕለት ቤተክርስቲያን የምግብ አቅርቦት የመኝታ አቅርቦት በነጻ አዘጋጅታለች። የናንተ ኃላፊነት በስክሪኑ ስር ባለው ስልክ ደውሎ መመዝገብና ደውሎ የፕሮግራሙን ዕለት መጠየቅ ብቻ ነው። እግዚአብሔር በዚህ ዕለት ታላቅ ምስጋና በአዋሳ እናት ቤተክርስቲያን አባንድነት እግዚአብሔርን እናመሰግናለን። በዚህ ዕለት ያበሻ ልብስ ለብሳችሁ አዘጋጅታችሁ አብረን ጌታን እንድናመሰግን በጌታ ፍቅር አሳስባችኋለሁ። የናዝሬቱ ኢየሱስ ያድናል ይታደጋል። ተባረኩ።